سلام ود تمل كاتشو تشاتشن ي يمان سيتي اديس سبوركاست بروجرام نو بزاريو لت انغدي يالم حزب يغر كواس تمل كاش بمولو بغوغوت يتطبقو ميغنيو مانشستر سيتي كارسينال غام يارغوس تشواتا اسملكتو ويت نارغالن سامي انغدي اتاغيبي نا يالو سامي بوندنا متا انكوندنا كوين ايلياس انغدي اي تشواتا سامي بچيم سيزون دي ዲፋይን የሚያረክ ጨዋታ ነው ትልቅ ሮል ማለው ተብሎ ተገምቷልና ይሄን ጨዋታ ያሸነፈ ዋንጫው በላ ባይባል እንግሊዝ ፕሪሚየር ሊግን በላ ባይባልም ኃይለኛ ሞመንተም ላይ ነው የሚገባውና ስለዚህ ከጨዋታው ግስፈትን ጀምር ሳሚ ጨዋታው ምን ያህል ኢምፖርታንት ነው ያው ኤሊያስ አሁን እንደገለጽከው ያው ይሄ ጨዋታ በጣም ትልቅ ያመቱ ትልቅ ጨዋታ ነው ታይትል ዲሳይደር ወይ ዋንጫው ወዴት ይሄዳል የሚለውን የሚጠቁ በውጤት ብቻ ሳይሆን ፐርፎርማንሱም ከዛ በኋላ የሚኖረውን የውድድር አመት ሊገልጸው የሚችል ነው። እዚህ ላይ በጣም አቅሙን ተጠቅሞ ዶሚኔት አድርጎ ያሸነፈ ቡድን በዛው መነቃቃት ዋንጫውን የመውሰድ እድል ከፍተኛ እንደሚሆን የሚጠቁም ይሆናል። ያው እንዳልከው በአንድ ነጥብ ነው ልዩነቱ ሊቨርፑልና አርሰናል እኩል ሆነው በጎል ነው የሚለያዩት። እኛ በአንድ ነጥብ ከኋላ እየተከተልን ነው። ስለዚህ ይሄ ጨዋታ የ3 ነጥብ ሳይሆን የ6 ነጥብ ጨዋታ ነው ማለት ይቻላል። ያሸነፈ ያሸነፈውንም ቲም 3 ነጥብ ይወስዳል የራሱ 3 ነጥብ ይጨምራል ማለት ያው 6 ፖይንተርስ የሚሉት አይነት ጌም ነው። ይሄ ራሱ በቃ ትልቅነቱን አንዱ የሚያሳይበት አጋጣሚ ነው ማለት ነው። በትክክል ሳሚ ጨዋታው ነው በደረጃው በሃይ ኳሊቲ ጨዋታ ሁሉም ደጋፊ የሚያረካ ነው ተብሎ ይተበቃል። እንግዲህ ፔፕ ከቀድሞ መከተል አሰልጣኙ ጋር ነው የሚጫወተው እሱም አንድ ትልቅ ፖይንት አለ። ግን እስቲ ወደ ዲቴል ከመግባታችን በፊት ሳሚ አርሰናል እንዴት አየው? የዚህ አመት አርሰናልስ እንዴት ነው? እንግዲህ ያርሰናል እንግዲህ እድገቱንም ያያየ ነው ከአምና ጀምሮ ምን ያህል ሲፈታተን እንደነበረ እንዳልከው ጨዋታው የመምህሩና ደቀ መዝሙሩ ነው ተባለው። ያው አንደ ያጫወቱ ሜዳ ላይ ስታዩ አርቴታ የሚተገብረው እንዳለ ፊሎሶፊው አፕሮቹ ፔፕ ጋር ያለ የነበረው የሚሰሩትን ማለት ይችላል ለሙሉ ያው ትንሽ ፉልባች ይመጣል ከተጫዋች ካለው ኳሊቲ አንጻር የሚቀየራቸው ነገሮች ይኖራሉ እንጂ ፉልባክ ኢንቨርት ማድረግ ዊድዝ መስጠት በሲንግል ፒቮት መጫወት እንዳንዴ አጠቃላይ ይሄ የሚቀያየረው ነገር ኮር ነገሩን ከፒፒቶ ሲተን ስፕላቸው አንድ አይነት ነው። ስለዚህ ያው ቡድኑን ቀስ እያለ ቢሆንም በዙብሮችም በምንም አምናም ያው የልምድ ማጣት እንግዲህ እስከ ብዙን ቀን እነሱ መርተው 14 ቀን ምናምን ይሆን ሊድ አርገን ዋንጫውን ወስደናል። ይሄ ከልምድ የሚነሳ ነው። ዘንድሮ በተለየ ሁኔታ ያው ጠንካራነታቸውን አሁንም እያሳዩ ነው። ፕሪሚየር ሊጉ ግን እንደኔ ገና አሁን ነው የሚጀምረው። አሁን ነው የሚጀምረው በትክክል የመጨረሻው ላይ ነው ልክ ለፎርሙላ 1 አንዱ ተገልብጦ አንዱ ሳይሆን እንደሰው የሚሉም የላስት ኢየር ራሱ አርሰናል እንደዛ ሲመራ የነበረው ሊግ ነው በሲቲ ምክንያት ያጣውና ይሄንንም እንግዲህ አርሰናል የሰልጣኝ ስታፎች እንደ ማነሳሻ እንደ ፖዚቲቭ ነገር ይጠቀሙበታልና ስለ አርሰናል ግን በዚህ አመት ስላለው ፎርም አንዳንድ ነገር ለማንሳት ሳሚ አርሰናል ምንም በማይካድ ሁኔታ ነው የተሻሻለው። ብቻም ሁሉም የሚያየው ነው አዎ እዚህ በንከደው የማይሆን ነገር ነውና 9 ተከታታይ ጨዋታ ነው ያሸነፈው። እሱም ማሸነፉ ብቻ አይደለም በትልቅ የጎል ናዳ ያወረደ የሚባል አይነት 5-6 እያገባ ነው ዶሚኔት ያደረገ ያለው በጎልን ደግሞ ብዙ ጎል በማግባት አርሰናል ነው የመራለው። እንግዲህ ከሲቲ ደግሞ ከ10 በላይ ጎል የተጣራ ጎል በላይ ዲፈረንስ አለው። በመከላከሉ ራሱ ከፕሪሚየር ሊጉ በጣም ሶሊድ ዲፌንስ የሚባለው ትንሽ ጎል የገባበትም እንደዛው አርሰናል ነውና ላሲር ደግሞ ሞር በማጥቃት ነበር ክለቡ ሲደነቅ የነበረውና በዚህ አመት ግን መከላከሉ ላይ ደግሞ በጣም ሶሊድ ሆናል። የመከላከሉ ደግሞ አንዱ ለምን የተሻሻለው ብሎ ለሚያነሳሰው በጣም ፕሬሲንጋቸው በጣም ጥሩ ነው። በነ ሀቨርስና በነ ኦዲጋርድ አላን ኢንጁስስ በሚገባበት ሰዓት በጣም ጠብቅ ያለ ሃይ ፕሬሲንግ አላቸው። ካውንተር ፕሬሲንጋቸው ደግሞ ያው ከሲቲ ቀደም ተወሰደ ያልከው አይነት ነገር ነው። ካውንተር ፕሬሲንጋቸውም በጣም ጥሩ ነው። የዲክላይን ራይስ ደግሞ ዲፌንሲቭ ሚድፊልደር ላይ
በጣም ኃይለኛ ዲስታንስ ካቨር ያደረገ አግሬሲቭ የሆነ ለተከላካዮቹ በጣም ሽፋን ሲሰጥ ነበርና አንዱ ከመከላከል ተነካራቸው ጎል መናነሰው እሱ ነው። ሌላ ብዙ የማይሳሳት አይነት ቡድን ሆኗል። አንዳንድ ጆጂኖ ምናምን ከሚሳሳት አንድ ማይነር በለኛው እንደዛ ውጪ ዋው ባጻሩ ደግሞ የማይሳሳት በደንብ ደግሞ ረጋ ብሎ ቢልድ የሚያደርግ ሲጫወቱም በደንብ በጥሩ ኔታ ቢልድ የሚያደርግ አይነት ቡድን ነውና ቤኖይት ቀደም እንዳልከው ኢንቨርተድ መተለው በፊት ዚቼ እኮ ነበር ወደ ውስጥ የሚገባው አሁን ግን ቤኖይት ነው ወደ መሃል እየገባ የሚጫወተውና አርሰናል ምንም መሻሻሉ በጣም ምንም የሚካድ አይነት ነገር አይደለም። ሳሚያ ሱለ ምጨብረው ነገር አለ አው እንዳልከው ያው ተሻሽሏል በግልጽ የሚታይ ነው። ካስቆጠራቸው ግብ ከተቆጠረበት ግብ የቆሙ ኳሶች ላይም ያው እንደምናየው ብዙ ጊዜ የማግባት አጋጣሚዎችን ፈጥሯል። ስለዚህ በሁሉም ነገር ማለት ይቻላል ተሻሽሏል። ወደ ሲቲ ስንመጣ ያው አርሰናል 9 ተከታታይ ጨዋታ አልተሸነፈም በፕሪሚየር ሊጉ። ሲቲ ደግሞ በሜዳው በአጠቃላይ 16 ወራትን ሳይሸነፍ ቆይቷል። እንዲሁም ሮድሪ ለ60 ጨዋታዎች አልተሸነፈም የሚለውንም ያው ሙሉ 2023ን ሳይሸነፍ እንደጨረሰ እናቃለን። ስለዚህ ያው አርሰናል አሁን ለማሸነፍ እነዚህ ነው ሪከርዶችን መስበር ይጠበቅበታል። በሜዳችን ምን ያህል ጠንካራ እንደሆነ ያው የሚያሳይ ነው። አሁን የነገርኩ ከአንድ አመት ከስድስት ወር ሚደርስ የሚጠጋ አካባቢ ከአራት ወር የሚሆን አካባቢ ያለመሸነፍ ጉዞዎች ላይ ነው መገኘው። ስለዚህ ለአርሰናልም ምንም ያህል እንኳን በርትቶ ጠንክሮ ቢመጣ ከባድ ፈተና ይጠብቋል። በዛ ላይ ደግሞ መሪ ሆኖ መግጠም የሚከተልህም መግጠም ያለው ፕሬዠር አለ። ስለዚህ ይሄ ጨዋታ ከጥንካሬ ወይም እስካሁን ካለ ብቃት አንጻር ብቻ ሳይሆን ሌሎች ኤክስተርናል ፋክተሮች አሉት። ያው ፕሬዠር አለብህ መሪ ስትሆን መሪነትን ለማጠናከር ነው የምትጮኸው፣ ተከታይ ስትሆን ግን ለመብለጥ ነው። ስለዚህ ፕሬዠሩ የሚጨምረው መሪነቱን ለማስጠበቅ የሚጮኸው ላይ ነው። ያ አንዱ አርሰናል ላይ የሚኖር ጫና ነው። ሁለተኛ የኢቲሃድ ሪከርዳችን በጣም ልዩ አይደለም። ለፕሪሚየር ሊግ ክለቦች ሻምፒዮንስ ሊግ ላይም አምና ምንም ያልተሸነፍንበት አጋጣሚ ነበረ። ትልልቅ የሚባሉ የአውሮፓ ታላላቅ ክለቦችንም በመርታት ነው እዚህ የደረስ ነው። ያው የሁለቱን አቋም እንዲህ ካለን አይቀር ያው ኤልያስ እስኪ ነገ ከሚኖረው አሁን ለምሳሌ ጉዳት ላይ ያው እንደሰማ ነው በሲቲ በኩል ካይል ዎከር እና ጆን ስቶንስ ሙሉ ለሙሉ እንደማይኖሩ ተገልጿል። ፔፓውን ገልጿል። አርቴታ ምንም እንኳን አድቨስ ብሶ ነው ያለፈው። ያው ማግሃሌስ፣ ማርቲኔሊ እና ሳካ ጉዳት ላይ እንደነበሩ ይታወቃል። ግን ሲታየቅ ያው ነገ አንድ ትሬኒንግ አለን፣ ሌላም የሐኪሞች የሚያቸው ነገር አለ። እሱ ታይቶ ሊኖርም ላይኖርም ይችላል ብሎ ያው ፔፕ ገምቶ እንዳይመጣ ለማድረግ ደባብቆ ነው ያለፈው። እነዚህ ነገሮች ግምት ውስጥ በማስገባት ሜዳ ላይ የሚጠበቁ ነገሮች አንዳንድ ነጥቦችን እስኪ በትክክል እናንሳ። እንግዲህ ለእንደዚህ አይነት ለትልቅ ጨዋታዎች በጣም እንጠብቀው የነበረው ካይል ዎከር ነው። ሳሚ እንግዲህ ካይል ዎከር ስለሌለ ሞስት ፕሮባብሊ በሱ ቦታ እንግዲህ ሊገባ የሚችለው አካንጂ ነው። ብዙ ግምት ያለው አካንጂ ነው። አካንጂ እንግዲህ ከማርቲኔሊ ጋር እንግዲህ ጨዋታ አንዱ ጥሩ የሚያደርገው በተለያየ ቦታ ላይ ያሉ ባትሎች አሉ ሳሚ። ስለዚህ አሁን በአካንጂና በማርቲኔሊ በኩል አካንጂ ከዚህ በፊትም ላስት ሲራውን ያነሳቸው የቻምፒዮንስ ሊግ ጌሞችን ጨምሮ በጣም ሶሊድ ሆኖ ስማርት ነው ብለው እንደውም በደንብ ደጋግሞ ሲገልጽ ነበር። ሂኖስ እንዴት ራሱን ትክክለኛ ታይሚንግ ላይ መገኘት እንዳለበት ትክክለኛ ዲሲሽን ወሰን ላይ ማድረግ እንዳለበት ስለሚያውቅ አካንጂ አይ ቲንክ ትክክለኛ ውሳኔ ይመስለኛል። መሀል ላይ ደግሞ ዲያዝና ወይ ጆስኮ ወይ አኬ የምነው ፕሮባቢቲ ያለው እሱ እንግዲህ አከራካሪ ነው። በዚህ በኩል ሳካ ስላለ ማኔጋ የሚለው እሱ ላይ ማስተያየት መስጠት ይቻላል። ብዙውን ጠራጣሪ እሱ ነው። ማን እሱ ጋር ይገባል ምንድን ነው? ከዚህ በፊት አሁን የፈርስት ራውንድ ኤምሬትስ ላይ የነበረን ጌም የምታስታውሰው ከሆነ ሁለቱንም የግራ እግር ተከላካዮች ይዘን የጀመረው አኬንም ጆስኮም። በዛ አጋጣሚ ያው ግቫርዲዮል ነው የመስመር ተከላካይ ሆኖ ሲጮት የነበረ። ያው ሳካ እዛ ጨዋታ ላይ ባይኖርም ጋብሪኤል ጄሱስ በጣም ሲያስቸግረው ነበር ወደ መስመር እየወጣ። ስለዚህ ከዛኛው በመነሻነት እንዲሁም ደግሞ ፔፕ ጋርዲዮላ በአሁኑ አመት አንድም ጊዜ እንኳን ጆስኮን ወደ መሀል ተከላካይነት አስገብቶ ሲጠቀሙ አላየንም። እንዲሁም አኬ ደግሞ አስተማማኝ የመሆኑ ጉዳይ ያው የአኬ የተሻለ ነው። ላስት ማን ሆኖ ቢቀር አኬ የተሻለ የመከላከል አማራጭ ስለሚሰጠን የምጠብቀው እኔ ግራ ላይ ጆስኮ ይሆናል የመሀል ተከላካይነቱን
አኬ ይዟል ብዬ ነው ተጠብቀው በትክክል ከዛ ወደ ማህል ነው መንገባው እንግዲህ በነሱ በኩል ያለው እንግዲህ ፓተሩ እንደምናየው አብዛኛው ጊዜ ዴክላን ራይስ ጆጂኖ አንዳንድ ቢንቸናል ግን ዴክላን ራይስ ገብቶ ቀጥቀላል ጌሞች ሲሆኑ ዴክላን ድስ ቁጥር ይሆንና በጂሱስ ምናምን ይጫወታሉ። አሁን አብዛኛው ግን እያየን ያለነው ጆጂኖና ዴክላን ራይስ አንድ ላይ ሆኖ አንድ መስመር ሰጥተው አንዳንዴ አንዳንዴ ደግሞ ዴክላን ራይስ በግራ በኩል በሃስፔስ እየተገፋ እንደሱ ይጫወታል። በእኛ በኩል እንግዲህ የገዛናቸው ተጫዋቾች ደግሞ ልክ አሁን የአርሰናልን ጌም ስናነሳ ሳሚ ብዙ ተደጋግመን ያየነው ነገር ማን ቱ ማን ማርኪንግ ይጠቀማሉ የሚል ብዙ ግምቶች አሉ። ላስት ኢየርም በተደጋጋሚ አይተነዋል። እንግዲህ የላስት ኢየሩን ጌም ሳሚ ቅድም ስናወራ ነበር አራላን ለምሳሌ ሁለተኛው ዙር ላይ ያጫወተው ጨዋታ ላይ አራላን ሲቲ ያሸነፈበት ላይ ሃላንድ ነው ኮንታክት ያደረገ ሁሉም ተጫዋቾች ታይዘው ተቆላልፎ ስለነበር ፍሪማን ብለን አንድ ላንድ ከሆልዲንግ ጋር ያገናኘን በቃ ጨዋታውን ይጨርሱት ሃላንድን አላንዳና ኬዲቪ ናቸው። ስለዚህ በአሁኑም ደግሞ ኦፍ ኮርስ ቤንዋይትና ማን ነው ጋብሪኤልና ሳሊባ ናቸው ማለት ነው በጣም ጠንካራ ዲፌንስ ናቸው። እስከ መሃል እስከ 8ኛው ቁጥር ራሱ እስከ መሃል እየገቡ ነው የሚሸፍኑት እንኳን ሃላንድን ይቀርና ማለት ነው። ስለዚህ ሃላንድ በዚህ ጨዋታ ላይ በጣም ትልቅ ሮል ይጫወታል ብለን ኤክስፔክት እናረጋለን። ግን እዚህ ጋር አንድ ማንሳት ፈልጎ ሳሚ እነ ኮቫቺችም ኮቫቺ አንዱ ዋና የተገዛበት ትልቁ ሪዝን ማን ቱ ማን ፔኔትሬት የማድረግ አቅሙን ድሪብል የማድረግ አቅሙን ነው ብዙ ጊዜ እንደ ኳሊቲ የሚታይለት። በጣም ፕሬስ ስታረግም ከፕሬሲንግ አልፎ ላይኖችን እየበጠሰ የማለፍ ኳሊቲ አለው እና በእኛ በኩል የሮድሪና ኮቫቺች መሀል ላይ መገብ መግባታቸው መቼ የሚያከራከር እሱ ላይ ስምትለው ነገር አለ። እዚህ ላይ ያው እንዳልከው ነው በተለይ የጆን ስቶንስ ጉዳት ብዙ ነገሮችን ነው የሚያሳጣን። ያው ጆን ስቶንስ ያው ተከላካይ ሆኖ ይግባ እንጂ እንደ አማካይ ሙሉን ኤሪያውን እያየ ጨዋታውን ፕሮግረስ በማድረግ ነፃ ሆኖ ኳስ በመቀበል በብዙ ነገር የሚረዳን ተጫዋች ነበር። በተለይ ደግሞ ለእንደዚህ አይነት ማንቱም አለ ሆነ እንዲህ አይነት ቨርሳታይል ተጫዋች በጣም ይጠቅመን ነበረ። ስለዚህ እሱም ማጣት ራሱ ለፔፕ ሌላ ፕላን ይዞ እንዲመጣ ያደርገዋል ብዬ ነው የማስበው። ለዚህ ደግሞ አንዱ ሁነኛው መፍትሄ አንተ እንዳልከው በደብል ፒቮት ሮድሪ እና ኮቫቺች መሀል ላይ አድርጎ የመስመር የኋላ ተከላካይ ወይም የቀኝ ተከላካይ ወይም የግራ ኦቨር እንትን ወደ መሀል እንዲገባ ማድረግ እንዳይገባ ማለት ኦኬ ኦልሬዲ ሁለት ሰው አለን እና ብዙ ጊዜ ያው የእኛን ጨዋታ ከምንመለከተው ከሆነ 3-2 ወይ 2-3 እያደረግን ነው ቢሉ ስናደርግን ሁለት ተከላካይ ትተን 3 መሀል ላይ የምናደርገው ብዙ ጊዜ ደከም ያሉ ተጋጣሚዎች ሲገጥሙን እና ተቃራኒ ቡድን በአንድ ሰው ፕረስ የሚያደርግ ሁለት ተከላካይ እንተሆን ነው ወደኋላ ያለውን ቁጥር ለማብዛት ይመጣል። እንደዛ በማይሆንበት ጊዜ ደግሞ በከባባድ ቲሞች ፕሬሲንጋቸው በጣም ሃይ ሆነ ሃይ ቴስ ይመሩት ደግሞ ያርሰናል ደግሞ ሳካና እንግዲህ ማርቲኔሊ ነው በጣም ወጥሮ የሚዘናቸው ፕረስ ያረጉን ማንቱማን እንዳልከው ፕረስ የሚያረጉ ከሆነ የኋላውን መስመር ዘርዘር አርጎ በሶስት ተከላካይ ነው ቢልድ የምናረገው። ስለዚህ መሀል ላይ የሚቀረውን ሁለት ቦታ ኮቫቺች እና ሮድሪ ይዙታል ብዬ ነው የማስበው። ያው ለማንቱማን እንዳልከው ኮቫቺች ሰው የማለፍ ፕሬሲንግ ፕሬሸርን እንዴት ሆልድ አርጎ እንደሚያልፍ እናቆያለን። አንድ ለአንድ ራሱ ፕረስ ቢያደርጉት ያው ፕረስ ሬዚስተንስ ስለሆነ በባህሪው ያንን ሰብሮ የማለፍ ሌላኛውን ሰው ነፃ የማድረግ አንድ ሰው ነፃ ከሆነ የተያዘውን ሰው ለቆ ወደ እሱ ሲመጣ ያኛው ደግሞ ነፃ ይሆናል። ስለዚህ ሙሉ ፕሮግረሽኑ ጽድት ያለ እንዲሆን ያው የኮቫቺች መግባት በደንብ የምደግፈው ሀሳብ ነው የሚሆነው በትክክል። ከዛ ደግሞ ወደፊት ስንሄድ ደግሞ ሳሚ አንዱ አከራካሪ እንግዲህ የዶኩ ነው። ግሪሊሽ እንግዲህ ልምምድ እንደጀመረ ሰምተናል። የነዚህን ከጨረሱን በኋላ በዚህ በግሪሊሽ ላስት ቻምፒዮንስ ሊግ ስንገባበት እንደነበረው በርናንዶ እና ዴብሪን የመግባት ከዛ ፊት ለፊት ላይ ሃላንድ ነው። ዶኩ የመግባት ፖሲቢሊቲ ያለው አሁን የኔ በእኔ ግምት ይህ ጨዋታ ሞር ኦፍ ኮንትሮል እንፈልግበት አርሴናል ኳስ መያዝ ብቻ ሳይሆን ትራንዚሽን ላይም ኳሊቲ ያለው ቡድን ነው። በትንሽ ተቾች አሁን ሊቨርፑል ላይ ያገባውን ጎሎች እያየን ነበር። በትንሽ ተቾች ጎል ማግባት የሚችል በረኛውም ትንሽ
ቢልድ ከጀርባ ለመጀመር ያን ያህል የማይጨንቅ ሎንግ ቦልም ጠልዘው ሀቨርስን አግኝተውት ከዛ ለማግባት የሚያስብ አይነት ቡድን ነው እና እንደ ዶኩ አይነት ፕሮባቢሊቲው የመሳሳት ፕሮባቢሊቲው 50-50 የሆነ በትልቅ ጌሞች ላይ ደግሞ ባለፈውም እያየነው የዩናይትድ ጊዜ በተለይ በተደጋጋሚ የሚያረካ አይደለም እና አሁን ግሪሊሽ ተመልሷል። በርናንዶም አለች፣ ኬቨን ፎደንም አለ። ምን ታስባለህ ከፊት ነገር? አሁን ሁሉም ከጉዳታቸው በሚመለሱበት ወቅት ያው አፎደን ዋና ነው። ፎደን ሲቲ አማራጭ ሁሉ ይበዛል እና እንግዲህ የኬዲቪ እና የግሪሊሽን ማች ፊትነስ ያው ፔፕ ነው የሚያውቀው እና ለመምረጥም እንግዲህ ገና ነው፣ አከራካሪ ነው የሚሆነው። ግን ያው ፊት ከሆኑ ሁለቱም ቋሚ መሆን የሚችሉ ናቸው። በተለይ ደግሞ በትልልቅ ጨዋታ ያው ኬቨን ከአርሰናል ጋር ያለውን ሪከርድ እና ካለን ትልልቅ ጨዋታዎች ላይ ስንቸገር በግሉ ብቻ አርሰናል ደግሞ እንደ ክለብ ይመቸዋል። አርሰናል ጋር የሚጫወተው ጨዋታ ሁሌ ነው አውትስታንዲንግ ሆኖ የሚያሳልፈው። ግሪሊሽም እንዳልነው ያው ትልልቅ ጨዋታዎች ላይ ይጎላል፣ አምናም አስቆጥሯል አርሰናል። እሱም አርሰናል ከሚመቸው ክለቦች ተጫዋች መካከል። ስለዚህ የዶኩን መግባት እኔ አጠራጣሪ ብዬ ነው የማልፈው። ግን አሁን ቅድም እንዳልነው መሀሉ ኮቫች እና ሮድሪ ሲሆኑ ራሱ አንድ ስፖት እንትን የሚሉባት በርናርዶ እና ፎደን ናቸው የግራውን በኩል። ግሪሊሽን ቋሚ አድርገን ካሰብን ኬቨን እንደ 10 ቁጥር ቢጮት ሃላንድ አጥቂ ከሆነ የሚቀራውን የግራ መስመር ቦታ ፎደን እና በርናርዶ ሲልቫ ናቸው የሚፋለሙበት። ይሄ ማለት ደግሞ ያው ፊል ፎደን አሁን ምን አይነት አቋም ላይ እንደሆነ እያየን ነው። ፊልን ቤንች ማለት ነው ማይካሰሎን በሌለባቸው ጨዋታዎች እሱ ነው አውትስታንዲንግ ሆኖ ሻይን አድርጎ በግሉ ትልቅ ጌሞች ደግሞ በትልቅ ጌሞች ራሱ ያን ነገር ጎሎችን አግብቶ ምን ነው። ስለዚህ እንደኔ ምናልባት ጃክ ግሪሊሽ ሙሉ ፊትነስ ላይ የማይሆን ከሆነ ወይ በርናርዶ ሲልቫ ወይ ፊል ፎደንን ወደ ላይኛው ሳይድ ይወስድና ኬዲቪ መሀል ላይ እንደሆነ ይሄኛውን ስፓት ደግሞ ሁለቱን አንድ ላይ የሚያስገባ ይመስለኛል። ጃክ ግሪሊሽ ፊት ከሆነ ግን አሁንም አከራካሪ ነው። ፎደንን ማስቀረት ከባድ ነው። በርናርዶ ሲልቫ ደግሞ እሱንም ትልልቅ ጌሞች ላይ እናውቀዋለን፣ ማች ኮንትሮል ለማድረግ ጌሞችን እንዴት ኮንትሮል እንደሚሰጠን አግሬሽን በማገዝ ደብረስ ያለው እሱ ላይ ደግሞ የሚሰጠን ተጨማሪ ጥቅሞች አሉ። ስለዚህ ያ ቦታ ላይ ያው የኛም የትኛው ሊሆን ይችላል የሚለው አሻሚ ነው። ለታሪክም እዚህ ላይም እንደውም ለተጨማሪ ጥያቄ ማንሳት ፈልገው ላንተ መከላከል ላይ ጥሩ መሆን አለባቸው የክንፍ ተጫዋቾቻችን። ሳካም ይሁን ማርቲኔሊ የሚገባ ከሆነ አንድ ለአንድ ተጫዋች ጥለው መሄድ ለእነሱ በጣም ቀላል ስራ ነው። ስለዚህ የክንፍ ተጫዋቾቻችን ተከላካዮቹ እየተመለሱ መከላከል ላይ አሁን አንዱ ዶኩ የማይገባበት ምክንያት እንደውም ከማጥቃቱም ውጪ መከላከል ላይ ያለው አቋም በጣም ደካማ ነው። ከረፍት በኋላ ግን አስገብተን ምናልባት የጨዋታውን ኢንቴንሲቲ እና ማኔጅ ማድረግ የምንችለው ከሆነ በመሀል በአንዱ ዳይሬክሽን ምንጮት ሽፍት እያደረግን ዶኩን አንድ ለአንድ ማገናኘት ልናስብ እንችላለን። አልቫሬዝን ብዙም ግምት ውስጥ አንከተውም አይደል ሳሚ? አዎ ያው ሃላንድ ፊት ሆኖ እንደገና የመሀል ተጫዋቾች ሙሉ ፊት ሆኖ አልቫሬዝ የቱ ጋር ይገባል ብሎ ማሰብም ስለሚከብድ ያው እንደ ጌሙ የጌሙ አይነት ይወስነዋል። ከጀመረ በኋላ የሚኖሩ ቅያሬዎች ካሉ ሊገባ ይችላል እንጂ እንደ ጀማሪ ሆኖ ይገባል ተብሎ ሙሉ ለሙሉ አይታሰብም። ያው እንዳልከው በመከላከሉ በኩል ያው ሲቲ እንግዲህ በደንብ ፕረስ እንደሚያደርግ ይታወቃል። ያው ሃላንድ እንደ ሌሎቹ አጥቂዎች የመጀመሪያ ተከላካዩን ፕረስ ከማድረግ ይልቅ በሻዶ ከቨር እያደረገ መከላከልን የሚመርጥ አይነት ነው እንጂ በኢንቴንሲቲ እየሮጠ እየሄደ እንትን እያለ የሚከላከል አይደለም። ስለዚህ ሲቲ ብዙ ጊዜ በሃይላይን ከሚሆን ይልቅ ወደ ሚድ አካባቢ መጥቶ በሚድ ብሎክ ነው ብዙ ጊዜ ፕረስ የሚያደርገው ትልልቅ ክለቦች ጋር ስንጮት ማለት ነው። ያ ደግሞ ያው የሃላንድን ፕረስ አለማድረግ ተከትሎ የሚመጣ ነው። በቢልዳፕ በኩል ያው አርሰናልም ብዙ ጊዜ እንዳየ ነው ከሊቨርፑል ጋር ሲጮት ከትልልቅ ቡድኖች ጋር ሲጮት ኳሱን ወደ መስመር እንድታወጣው የሚያስገድድ አይነት ቡድን ከዛ ነው እዛ እንትን ለማድረግ ተከለ። በዚህ ያው ጆስኮ ጓርዲዮል በእግሩ ኳስ ሲጮት ምቹ እንደሆነ እናውቃለን በደንብ። አካንጂም ወደ በዚህ በኩል የሚገባ ከሆነ ያው ቦል ፕሌይንግ ሴንተር ባክ ነው። ወደዛም ቢሄድ ኳሱን ተጫውቶ የመውጣት ኤቢሊቲ አለው። ስለዚህ ያንን እዛ ጋር ብዙ የሚያሰጋን ያለ አይመስለኝም። እንደውም ለእኛ እንደ አድቫንቴጅ ነው የምቆጥረው፣ ምክንያቱም እንደ ትራፕ ክንፉን ነው እንደ ትራፕ አድርገው እዛው ጨምቀው ሊያስቀሩን ሲሉ መሀሉ ላይ ክፍተቶች የመፈጠር አማራጮች አሉ። ምክንያቱም
ሁለቱ ስድስት ቁጥር ሆኖ መጮት የሚችሉ ሮድሪና ባባሽ ካሉ ነፎደን ወደ መሃል ተሰቦ መግባት ይችላል። ተጨማሪ እንትን ነምበር ለመስጠት ኬዲቪ የምዛው ጋር ይመራል። ጌሙ አይ ቲንክ በቃ መሃል ላይ ያለውን ብልጫ ለማሰድ የሚደረግ በትክክል ሳሚ እንደውም በጣም ኢንተረስቲንግ ነገር ነው ያነሳው ሳሚ እዚህ ላይ ልጨምርልህ አንተም ታነሳለህ። የመጀመሪያው ጨዋታ ትዚህ ለቆነ ሳሚ በስኳድ ሮሪ ማን ነበር እና ግሪሊሽ አልነበረም በጣም ተቾቾችን እስኩ በጣም ሳስቶ ነበርና በነሱ በኩል ደግሞ ሳካና ማርቲኔሊ አልነበሩምና እኛ የገባንበት አጮት አሁን ተመልሼ ሳይ የሚገርም ነው። ኮቫቺሽ ነበር 6 ቁጥር ላይ በርናንዶ ሲልቫ ነበር ሪኮ ነበር። እነሱ ብቻ ሳይሆን ደግሞ ዊንገሮቻችን ወከርን በማጥቃት በጣም ደካማ ስለሆነ ጆስኮን ደግሞ ገና እየገባ አካሪ ስለሆነ አልቫሬዝ እና ደግሞ ፎደን ኦልሞስት በመስመሮች ማከክ 8 ቁጥር ላይ እንደ ፔንታጎን አይነት ነገር ሰጥተው ማህኑን ነው ዶሚኔት ለማድረግ ሙከራ ስናረግ የነበረ ነው። የዛን ግን አንድ የቦዳን ነገር ምንድነው የሚያጠቃት ጮስ ስለነበረን በዊንግ በእንግሊዝ የሚያጠቃስ ስለነበረ ማህል ነው ፔንትሬት ለማድረግ እየሞከረን የነበረውና አሁንም እዚህ ጨዋታ ላይ ኤክስፔክት የሚደረገው ማህኑን ነው ዶሚኔት ማረግ የሚፈልጉት ኤፕል ወይስ በዊንግ ነው ማጥቃት የሚፈልገው የቱ ነው ኮምፕሮማይዝ የሚያደርጉት እንደ ተጫዋች ኳሊቲያቸው እሱም ይወስናል። በወከር ትንሽ ለመንጮት ሞከረ ነበር ወከግር እንደምታውቀው ብዙም ፍሬያማ አልነበረምና የባለፈው ጨዋታ ላይ ልክ ፔፕ እንደዚህ ስላልተበቀ አርቴታ ሰርፕራይዝ ሆኖ አንዳንድ ነገር አጀስት ለማድረግ የማሉ ዶሚናንስ ለመቀነስ ጄሱስን ወደ ማካይ ነሱን ሰፖርት እንዲያደርግና ቁጥሩን እንዲያስተካክልለት ላይ ያደረገውን ሞመንት አስተውሳለውና እንደዚህ አይነት የታክቲካል ባትሎችም ብዙ ብዙ ይኖራሉ። ሌላ አንድ መጫሻ ምናነሳው ሳሚ ሃላንድ ከሳሊባ ቀደምም ስንለው ነበር ማንቶማን ማርኪንግ ነው ጨዋታው ሞስት ፕሮባብሊ እንደዛ ነው ተብሎ የሚገመተው። ስለዚህ የሃላንድን ኤሪያል ዱዌል ማሸነፍ በደንብ እንፈልጋለን። በሱ ነው በሱ ሚረር ያረግን ነው ኳስ መጣል እንችለው አንዳንድ ሞመንት የተወሰኑ ሞመንቶች ላይ በከፍ ከመናጠቃው እጂና ሃላንድ ሆልድ አርጎ እዛ ጋር መጮት መቻሉ በጣም ኢምፖርታንት ነውና እሱስ ምን ጋር እንትላልሳ ነው። አዎ ያው እንዳልከው የብዙ ኪ ባትሎች አሉ ሜዳው ላይ አንደው የተከስከው አንዱ ሃላንድ ከሳሊባ የሚያረጉት ፍልሚያ አንዱ ጌሙን የሚወስነው ነገር ነው። የመሃል ሜዳ ብቻው ቀደም ያነሳነው አለ ራይስ ጆርጂኒዮና ሮድሪጎ ቫሲሽ ሌላኛው ነው። እንዲሁም ደግሞ በመስመር በኩል የአርሰናል ተጫዋቾች ያው ሳካና ማርቲኔሊ በማጥቃቱ በደንብ ይታወቃሉ። ስለዚህ እነሱን ደግሞ የሚያቆሙ ፉልባኮች ዋና ዋና እንትኖች ናቸው። የጌምስና በተለይ በጣም ሚዲያው ላይ በደንብ ሲወራ ቁጥሮቹም በጣም በንጽጽር እየታየ ነበር። አዎ ያው እንግዲህ እንደሰማነው ከራሱ ማፍ በራይስ ለምሳሌ አሁን ጌም አንድ ጌም ለማሸነፍ ይባላል የሚድፊልድ ዶሚናንስ ያስፈልጋል። ስለዚህ መሃል ላይ የሚጮት ተጫዋች ጌሙን የመወሰን አቅም አለው። ከተከላካዩም ከፊቱም እያየ በደንብ ማኔጅ የሚያደርገው መሃል ላይ የሚኖረው ነው። ስለዚህ ሮድሪ ደግሞ እንደምናውቀው አሁን ላይ አለማችን ላይ ምርጥ ሆልዲንግ ሚድፊልደር ጥራ ብትባል ቁጥር አንድ ሮድሪ ያቀለሙ ራይስን ማስተያየት ሲሰጥ ያኔ አራያ ሮድሪ ነው እሱን ያየው ነው ምጮተው ሲል ነበር። ስለዚህ እሱ በዛ ደረጃ ካስቀመጠው ያው እዚህ ጨዋታ ላይ ማን ጨዋታውን ኮንትሮል እንደውም ራይስ ብዙም ጌም ኮንትሮለር የምትለው አይነት አይደለም ፕሮግረሽን ላይ ነው በደንብ የሚያገዘው ቦክስ ቦክስ አይነት አዎ እንደዛ አይነት ነው። ስለዚህ ሮድሪ ላይ ትልቅ ኃላፊነት ይኖራል ወይ ኦዴጋርድ ወይ ሃቨርት ያው ተከታትለው እንደሚላነው እኛ ኳስ ቢያዝ ቁጥር አጠገቡ እንደማይጠፉ ግልጽ ነው። ጥሩነቱ ያው ራሱን ነፃ የሚያረግበት ፊዚካሊ ደግሞ በደንብ ነው ያልፋቸዋል አንድ በአንድ ማርክ ሲደረግ። ስለዚህ የመሃል ሜዳውን ብቻ እኔ ያን ያህል ጥያቄ ውስጥ የሚገባ አይመስለኝም። አሁን ላይ ሆኜ ሳስበው ሮድሪ በየትኛውም ጨዋታ ቋሚ ሆኖ በገባበት ጨዋታ ያን ያህል መጥፎ የምትለው ጨዋታ አያሳልፍም። ልክ ባይሆን ራሱ ጌሙን ኮንትሮል እንድናረግ እሱ በሌለበት እና ባለበት የኳሊቲ በደንብ ይነጣል። ስለዚህ የመሃል ሜዳውን ብልጫ እኛ እንደምንወስድ እኔ እርግጠኛ ነኝ። ግን ቀደም ያልከው በጣም ወሳኙ ነገር የሃላንድ ሳሊቫን እንዴት ነው
የሳሊባን መቆጣጠር የሚያደርጋ ከሱ ቁጥሮች መሆን የሚችለው የሚለው ሌላኛው ነው። በራሱ ጥረት አልፎ ምናም ማግባት ሳይሆን ቀደም እንዳልከው ሊካፕ ሊካፕ ነው ኮልድ አርጎ እንዳም ነው ኬዲቪ ነው ደጫዋታው ሲያስገባ እንደነበረ እንደ ጉንዶጋን ግሪሊሻ እና በጣም እሱ ነበር ጫዋታው ላይ ኢንቮልቭ እንዲያደርጉ ሲያደርጋቸው ነበር። ስለዚህ ለማንቱማን ቡድን ደግሞ አንደኛው መፍትሄው ፕሬሲንግን ለመስበር በሎንግ ቦል አንዱን አጥቂ አግኝቶ ሌላውን ወደ ጨዋታው መመለስ በትክክል። ስለዚህ እና ፊል ፎደን ጃክ ግሪሊሽም ከገባ ኬዲቪም የሃላንድ ምርጥ መሆን የቡድኑን የማጥቃት ምርጥ ያደርገዋል በትክክል። ያግባም አያግባም አዎ እንደውም ተመልካቾቻችንም የላሲሩን ጌም ሄዶ ለምሳሌ ሃላንድን ቢያዩት ከሃላንድ በላይ ሁላ መሆን ነበረበት ጨዋታው። በጣም ሃላንድ በጣም ብዙ ኳስ ነው የሳተው፣ ዴብሪን በጣም ብዙ ኳስ ነው የሳተው። ነገሩን ኮምፕሊትሊ የቀየረው የሃላንድ በጣም ጥሩ መሆንና ሆልዲንግ ላይ ያሳየውን ሱፐሪዮሪቲ ነው። ስለዚህ ከሃላንድ ትልቅ ፐርፎርማንስ እንጠብቃለን። ሳሚ ፕሮግራማችንን ለመጠቅለል እንግዲህ ሲቲ በኢታር ነው የሚጫወተው። ፔፕ ጋርዲዮላ ማውን ፕሪማች ላይ እንዳነሳው ከደጋፊዎቹም ትልቅ ነገር ይጠበቃል። በሜዳችን እንደምንጫወታችን እሱ ትልቅ ፋክተር ነው፣ ለማሸነፍ ሲቲን የሚረዳ ነገር ነው። ሁለተኛ ሲቲ አንዱ እንደ አድቫንቴጅ አለን ብለን የምናስበው ደግሞ የፔፕ የተሻለ የጌም ሜተድ ስትራቴጂ ይዞ የመምጣቱ ጉዳይ ነው። ስለዚህ በፔፕ እና በአርቴታ መካከል ግልጽ የሆነ የጭንቅላት ልዩነት አለ ብዬ አስባለሁ። ስለዚህ የተሻለ ሞዴል የተሻለ ሶሉሽን ያልጠበቁትና አዲስ ሰርፕራይዝ የሚያደርግ ነገር ይዞ መምጣቱ አይቀርም ፔፕ። ከዛ ውጭ ግን በደንብ ኮንትሮል የሚፈልግ ጨዋታ ነው፣ በደንብ ሜንታሊቲ የሚፈልግ ጨዋታ ነው። ከአርሴናል ሲቲ አሁን ባለው ፎርም በጣም የሚሻልበት አንዱ ትልቁ ምንድን ነው ሜንታሊቲ እና የብስለት እንደዚህ አይነት ጫናዎችን የመቋቋም ብዙ በእንደዚህ አይነት ፕሮሰስ ላይ ብዙ ነገር ስላለፍን በሜንታሊቲ አርሴናል ደግሞ ትልቁ ደካማ ነገሩ እንደሚታየው አሁን በቅርብ ካሻሻላቸው ውጪ ጎል ሲገባ የደጋገማን እንጂ ደግመ ቀድመ ጎል ካገባህበት ወዲያውኑ ወደ ፍርሃት ወዲያውኑ ወደ መሸበርና ወዲያውኑ ኮንፊደንስ ወደ ማጣት ነው የሚሄደው። ሲቲ ባንጻሩ ጎልን ብታገባበት ተረጋግቶ የዩናይትድ ጊዜ የተናል ተረጋግቶ ጎል ማግባት ይችላልና ሲቲ ቀድሞ ጎል የሚያገባ ከሆነ ጨዋታውን ዶሚኔት እያደረግን እየተቆጣጠርን ነው መንሄደውና እንደ መዝገብ የምንመትረው ነገር አለ። ያው እንዳልከው ግምት ከማዘጋጀት በፊት እንዳልከው ነው ሁለቱም ጥሩ አቋም ላይ ያው አርሰናል በተለይ እኛ ያምነውን ያህል ጥሩ ባንባልም አሁን ሲዝኑ ለኛ ምርጥ ጊዜ ነው። ከዚህ በኋላ ነው ሁሉ ጊዜ ሲቲ የሚነቃቀው ሲዝናችን የሚጀምረው ይሄ ጊዜ ነው። ስለዚህ ጥሩ የሚሆኑበት ጊዜ ወይም አርሰናል ጥሩ የሆነበት ሲቲ የሚቀየርበት ጊዜ ነው። ምርጥ ጨዋታ ይሆናል ብዬ ጠብቃለሁ። ከዛ ውጪ ልዩነት ፈጣሪ እንዳልከው ይዘውት የሚመጡት የጌም ፕላን ነው። በዚህ ያው የታወቀ ነው የፔፕ ጋርዲዮላ የጌም ፕላኖች ብዙ ጊዜ ይሰራሉ። ቻምፒየንስ ሊግ ላይ የጥሎ ማለፎች ላይ ብዙ ጊዜ ጥያቄ ብናነሳ የነጥብ ጨዋታ ላይ ባክ ቱ ባክ በብዙ ብሮች አይሸነፍም። ስለዚህ ይሄ ለእኛ አንድ የማሸነፊያ መንገድ ነው። ጌም ማኔጅመንትን ብትል ጨዋታው ከጀመረ በኋላ 10-15 ደቂቃ አይቶ የአርሰናል ምን አስቦ ነው የመጣው እንዴት ነው እየሄደ ያለው ጌም አርጎ አጀስት የማድረግ ላይም ያው ፔፕ ቁጥር አንድ ነው። ስለዚህ በተጫዋች ኳሊቲም ብንል በአሰልጣኝ ኳሊቲ እንዲሁም በሜዳ አድቫንቴጅ የተሻለ ወድል እኛ ጋ ነው ያለው። ይሄንን ጨዋታም የማሸነፍ ግዴታው አሁን እኛ ጋ ነው ያለው፣ ማሸነፍ ግዴታችን ነው ሊቨርፑልም ስላለ ማለት ነው። ስለዚህ ይሄ ሲደራረብ ያው ብዙ እንዳልከው ኤክስፒሪየንሱ አለን የዚህ ታይም ላይ እንዴት ማኔጅ እንደምናደርግ ፕሬዠሩ እነሱ ላይ ነው። ስለዚህ ያን በመደመር ያው ጥሩ ውጤት እንደምናስገኝ ኬቨን ዴብሪንንም እዚህ ጋር እንደ ተጨማሪ ማንሳት እንችላለን። ቅድምም ሳሚ አንስተዋል ኬቨን በተለይ በእንደዚህ አይነት ትልቅ ጨዋታዎች ላይም ጨዋታ በመቀየር ትክክለኛ ፎርም ላይ ከሆነ አንዱ እንደ ትልቅ ፎርም እንደ ትልቅ ፋክተር እናነሳዋለን። እስቲ እንገምት ሳሚ። ያው ግምት ለማስቀመጥ ያህል እንግዲህ በመጀመሪያ ግምቴም ትንሽ ያስቀየረኝ የወከርና የስቶንስ ጉዳይ ነው። ዋና ኮምፖነንቶች ናቸው ለእኛ ቲም በተለይ ጆን ስቶንስ ያወከረም አንድ ላንድ ያለውን ብቃት እናውቀዋለን። ከነሱ በኋላ ጠበብ አድርጌ ያለው ውጤቱን 2-1 እናሸንፋለን ብዬ ነው የምጠብቀው። ጥሩ ግምት ነው። እኔም በአንጻሩ 2-2 ገምታለሁ። ኬቨን ጎል ያገባል፣ ግሪሊሽ የሚገባ ከሆነ ግሪሊሽ ያገባል ብዬ አስባለሁ።
ስለዚህ ተመልካቾቻችን የዛሬውን ፕሮግራማችን እንግዲህ በዚሁን ጨርሳለን። እናንተም ስለ ጨዋታው ያላችሁን ግምት አስተያየት ኮሜንት መስጫው ሳጥን ላይ ማስቀመጥ ትችላላችሁ። መልካም ጨዋታ ድል ለማንቸስተር ሲቲ እናመሰግናለን።